أرى الدنيا أرى الدنيا أرى الدنيا أرى الدنيا لمن هي في يداي أرى الدنيا لمن هي في يديه عذابا كلما كثرت لديه تهين المكرمين لها بصور وتكرم كل من هانت عليه. أنا محمد موسى بالالا بدرجة اسم محمد فرنيتشر نامي بالا. أنا محمد موسى بتولد كبت أرسك فلاغرنا አርሰክ ፍላገር ነው ወለድኩት በዚሁ ቅርብ ነው አባሮ አካባቢ ነው ተወለድነው ከወለድነው በኋላ ተወለድኩት በኋላ ያደኩትም እዛው ነው የተማርኩም ትምህርት የተማርኩትም እዛው ነው አቅመ አዳም ከደረስኩ በኋላ ነው እጣፋንታ ፍለጋ ከሀገር የወጣሁት እጣፋንታ ፍለጋ በ1983 ነው ካገር ወጣው ተላየው ታውረድ ነበር ለመኖር ሲባል ማታደርጎ ነገር አይደለም ያ የማታደርጎ ነገር ደግሞ ይሄ ብዬ ማውራት የሚከብደኝ ነገሮች ናቸው ከዛ ማለፈ ወደ ሚኒስትሪ ነበር ሚኒስትሪ የገባሁት በ1984 ነው ሚኒስትሪ የገባሁት እዛው መጀመሪያ ጣፍቼ ከወጣው በኋላ ነው ወደዛ የገባው ወደ 7 አመት ነው ሚኒስትሪ ይወት ውስጥ ያሳለፍኩት ባለቤት ጋር ተወያየ ነው ይሄ ኑሮ ለቀ መውጣት አለበት የምለው በጣም ግፊት አረጋችብኝ በቃ እዚህ ኑሮ አንኖርም ሙጣ በቃ ቀን ስራ ሰርተን እንኖራለን ብለው እሷ በጣም አገፋፈች ስታገፋፈችኝ እኔም ፍቃደኛውም ከዛ ተለስቼ ወጣውና መጣው ወደዚህ ሲመጣ ምንም ምረደኛ ጋዘር የለኝ አግዘኝ ዘመድም የለኝ አዎ ተለስቼ ሲመጣ አንድ ሜትር ፍራሽ ነው ይዤ መጣው ያ አንድ ሜትር ፍራሽ ይዤ ሲመጣ ማንጋም ያርፋሉ የምለው ደግሞ አንድ ቀን የሚያሳርፈኝ ሰው አልነበረ ምክንያቱም በሰበ ከተማ ውስጥ ያልነበረም ስለዚህ ነው መጣን እዚህ ከመጣነው በኋላ የሆነ ዘመድ አለን ከዘመድ ቤት አራፍ በማግስቱ እንደዚሁ አሁን መናገር በጣም የሚከብድ ነገር ነው አንድ ተኩል በአንድ ተኩል የምትሆን ቤት ነው በ30 ብር ክራይ ተከራየሁት ያ በ30 ብር ተከራየሁት ክራይ አንድ ሜትር የምታክለው መገቢያውም እዛው ማደሪያውም እዛው ነው ከዛ መጥተን እዛው ኖርን ሁለተኛ ልጅም ተወለደች እንደዚህ ይያልን ደግሞ ከተማ ለከተማ እየዞርን ያልሰረነው እኔ በቃ ካንሰር አለ መስራት ሁሉ በጣም እንትን ያልኩበት በቃ ያልገቦበት ጉርጓድ አለ ነበር ግን ያ ሁሉ ጉርጓድ አይደለም ስኬት በልጭ የሚያደርበት ነገርም ያገኘው ወሳላገኘ የሚመጣበት ጊዜ ሁሉ ነበር እና ያ ሁሉ ቻሌንጅ እንደዚህ ያላ ሳላፍን እኔ ገጠር የተወለድኩ በቦታ ላይ እንጨት አለ በዛ እንጨት ምርት ላይ እስኪ ገብቼ ልሞክር ብዬ በዛ እንጨት ምርት ገብቼ ሞከርኩ ምንድነው የሚሞክረው ማጋዶ እዛ ታውላ የሚያወጡ ልጆች አሉ ታውላ ሲያወጡ እነሱ ስርየር ማጋዶ መጫን ጀመር ያ ማጋዶ ሲንጭን አምጥተን ማጋዶውን እየሸጥ ብር ማያዝ ጀመረ ከዚህ ኑሮዬ መጀመሪያ ከሚገፋው ይልቅ ያኛው ትንሽ የተሻለ ነው የምል እየወሰርኩ በዛ ይዤ ታውላ ጀመርኩ ባርዛፍ ታውላ ባላለኛ ጋር እዚ የባርዛፍ ትንሽ ብር እየመጣ ሲመጣ ባርዛፍ ታውላ ጀመር እየሰራን የተወሰነ ጊዜ ከወጣው በኋላ ጥሩ ብርም ካስኩ በኋላ ጥሩ ብር ማለት ለኔ ምንድነው እንግዲህ ጥሩ ብር የሚሉ ሰዎች ጋር እንዳትገናኙኝና ጥሩ ብር የሚባለው እኔ በልቼ የሚያደርበትና ትንሽ ብር መቁጠር ነው ያ ከደረስኩ በኋላ መልሶ ያ ታውላ በኮንትሮባንድ መልሶ በጀለ ባዶ ቀረ በዚህ ሰዓት ምን ይሆነዋል አራት ልጅ ወልጃለሁ ሲመጣ አንድ ልጅ ነበር ከዛ አንድ ሁለት ይያል ሶስት ይያል አራት ልጅ ከወለድኩ በኋላ ባዶ እጄን ወደ ቤት ገባ አልহামዱሊላህ ጥሩ ኢማን ያላት ባለቤት አለች ቤት ከገባ በኋላ ለስድስት ወር ሶሳ ጋር ሳልገና ሰው ጋር ሳልወጣ ከቤት ወደ ውጭ ሳልወጣ ሽንት ቤት ገባለሁ ከዛ ወደ ቤት ገባለሁ ሰው ሳይይ ስድስት ወር ሙሉ ቤት ተቀመጥኩ በቃ ምንም አልታመምኩ ዝም ብዬ በቃ ምክንያቱም በቃ ምንም ቻንስ ስለሌለኝ ማለት ነው ትንሽ ከኔ መጀመሪያ ከተማ ሲገባ እኔ ጋር የገባው ወንድሜ ነበር እሱ ከኔ የተሻለ ነገር
አለው። እሱ ደግሞ መልሶ ለልጆቼ መርዳት ጀመረ። ስለዚህ ያ ቤት ኪራይ አስብ፣ 6 ወር ስትቀመጥ አራት ልጅ ይዘ የወተት አለ፣ የቡና አለ፣ የሻ የሚባል ነገር አለ። ይሄ ሁሉ አስብ፣ የከተማ ኑሮ ነው፣ የሳሙና አለ። ይሄ ሁሉ ህይወት አሳልፈን ከስድስት ወር በኋላ እኔ እስከ መቼ የምለው ነገር መጣ። እስከ መቼ የምለው ውስጥ ገባው። ከዛ በቃ እኔ ቀን ስራ ሰራለሁ፣ አንቺም ሰው ቤትም ከሰራሽ ህይወትሽን ኑሮሽን ከመረሽ በሆነ መንገድ ስፓልት ዳር እንውጣ የምለው ጀመር። እኛ ያለነው ከኋላ ነው ተከራይተን ሲኖር የነበረው። ከኋላ ተከራየነው ቦታ ወደ ስፓልት እንውጣ የምለው ተያያየ። በዛ ፍቃደኛ ሆነች። ከዛ ሙሉ ግቢ ተከራየን። ሙሉ ግቢ ከተከራየነው በኋላ ግቢ ሙሉ ግቢ ከተከራየነው ምንም ቤት የሌለበት ትንሽ የጎጆ ቤት ያለችበት በ200 ብር ተከራየ። ይህንን የተከራየው አንድ ወንድም ያለ ሀጅ በሽር ይባላል። እኔ ታናሽ ነው። እሱ ኃላፊነቱን ወስዶ እኔ ከፍላለሁ ብሎ ኃላፊነቱን ወሰደ። 2000 ዓመተ ምህረት ነው። 2000 ዓመተ ምህረት ሲከበር እለት ሁለት ነው እኛ የገባ ነው። ያ ስንገባ ያ ወንድሜ ነው ኃላፊነቱን ወስዶ አስገባ። ወንድሜ ከቀጠራ የመጣት እኔ ነኝ። እሱ ደግሞ ከእኔ የተሻለ ሆነ። እሱ ከተሻለ ከሆነ በኋላ ደግሞ እኔ ወደ መረዳት ግመጣ። ስለዚህ እኔ ልጆቼንም 6 ወር ሁሉ ሲረዱኝ የነበሩት ወንድሞቼ ናቸው። ሁሉ ገጠር ያሉትም አልሐምዱሊላህ፣ እዚህ ያሉትም ሌላ ከኔ እኔ ቤተሰባቸው ውስጥ ታላቁ እኔ ነኝ። እነኚህ ልጆች ታናሹ ናቸው፣ ታናሾቼ ናቸው። የታናሾችም እርዳታ በዚህ ውስጥ ሀሳብ አለ። ሁለተኛ ደግሞ ምን አለ መሰለ፣ እንደዚሁም እየረዳ ቤተሰብ ስለሆንኩ ነው የሚረዳኝ። ገንዘብ በእኔ ጥፋት እንዳጣው ነገር አድርጎ መቁጠር ነበረ፣ ማሰብ ነበረ። በቃ ሆነ እኔ እንዝላልነት እንደነበረኝ ነገር አድርጎ ማሰብ ነበረ። ምክንያቱም የሚሰጥ ያለ ነው እንጂ አንተ ራስህ የምታደርገው ነገር ምንም አይነት ስለሌለ ማለት ነው። ተደረገ። ከዚያም በኋላ እኔ ይህንን ካደረጉልኝ በኋላ ይህን ቤት ተከራየን። ሻራ ዝም ብሎ ሻራ ገዛው እና ዝም ብሎ ሻራ ገዝቼ እንደ ሻራ ፍለፊል ያደረግን እና ሽሮ ቤት ከፈትን። ሽሮ ቤት ከፍተን እንጀራ ከሰው ቤት ይመጣል፣ ሽሮ ከሰው ቤት ዱቤ ይመጣል። ሁለቱም ከየቦታ ከመጣ በኋላ አንድ ላይ ተሰርቶ ተሽጦ ማታ ለሰዎቹ ይሰጣል። ፍርፋሪው የሚቀረው መልሶ ፍርፍሩንና እንግዲህ ህይወት ነው እንግዲህ ፍርፍር ሆኖ ፍርፍር ሆኖ መልሰን እሱን ለልጆች ጋር 5-6 ሆነን አስብ፣ እሱን መብላት ህይወት ነው ያዝ 2000 ዓመተ ምህረት ማለት ነው። سأسأل عن أمور كنت فيها فما عذرك وما جوابي فإما أن ياهون طرز متو قدم اندالنو كذا طرز متو ورزي ألفون يالفون دمو كذا ورزي أسكايد بوالا نيمة تعلاوني يه ياهون مننو مالسلشان مابشامي بالو ماشين ይለሰልሳል፣ ይበሳል። የራሱ አዲስ ማሽን ነው። የሚለሰልስ ኦርደር የሚሰጠው ይሄ ማሽን ነው። ከዛ ይመጣል። አሁንም ከዛ ከመጣ በኋላ እሷ ናት ኦርደር እንግዲህ የምታረጋው እዚህ፣ ኦርደር እንግዲህ የምታረጋው እዚህ ቁጭ ብላ እሷ ኦርደር ታረጋዋለች። እዛ አልቆ የመጣውን እቃ ይሄ ከሌ ሂድ፣ ይሄ ከሌ ጋር ሂድ የሚለውን እሷ ጋር ይመጣል። እዚህ ከመጣ በኋላ ደግሞ ይመጣል። ያ የወሰደ ሰው የራሱ በማሽን ለሚፈልገው ነገር እዚህ ላይ የሚቆራርጥ ከሆነ እዚህ ላይ ይቆራርጣል። አሁን ለምሳሌ እዚህ ተቆራርጠ በኋላ ሳይዙ ላይ ከበጠ አሁን ለምሳሌ አሁን እዛ እንደምታው ይሄ ይመጣል። ይሄ መጣውን አሁን ቆራርጧል። ይሄ ለምሳሌ ዲዛይን አወጣ ማለት ይሄ ለዲዛይን አንስቶ ከዚህ በኋላ ለዲዛይን ይሰጣል። ዲዛይኑ ደግሞ እዛ ሄደ የምናየው ይሆናል ማለት ነው። እና ይሄ ደግሞ ለ ምንድነው ኦርደር ተሰጠ እቃ ማለት ነው። ትእዛዝ አይደለም። ትእዛዝ እኛ ትእዛዝ አንቀበልም። ትእዛዝ ከመጣ ምን እንቀበላለን? አጠቃላይ ለገበያ ዝም ብለን አምርተን ብቻ ፓክ አድርገን ማስቀመጥ ብቻ ነው። ሶ ይመጣል እዛ ዲዛይን ከመረጠ ይሄ ተቀብቶ ይወጣል። በዛ ነው የሚሄደው። እና እነኛ አሁን ትንንሽ ማሽኖች እንደምታያቸው ይሄ ዲዛይን የሚያወጣ ነው። እነኚህ ቆራርጦ ዲዛይን የሚያወጣው ይሄ እነኚህ ማሽኖች ናቸው። ይሄ አሁን ጅክሶ ይባላል፣ ቆራርጦ የሚያወጣ ማለት ነው። ይሄ ቅድም እንዳልነው ደግሞ ይሄ በጥሬ የመጣ ነገር ነው። ይሄ በጥሬ የመጣው ለዚህ በር የሚቆራርጦ ኤምዲኤፍ፣ የውጭ ኤምዲኤፍ ነው ይሄ። እና ከሀገር ውስጥ እንጨት ይሄ ውስጥ ያለው ሀገር ውስጥ እንጨት ነው። ከላይ የለበሰው ኤምዲኤፍ ነው።
ኤምዲኤፉ ደግሞ በር የሚሰራውም ደግሞ ከኤምዲኤፍ ነው እና በነዛ ይመጣል። እነኛውን እንዳለ የሚታወቁት ይሄ እንዳለ አሁን የሚታወቁት ተሸፍነው ያለው እቃ እንዳለ ያለቀ ለፊኒሽንግ የሚሄድ እቃ ማለት ነው። እና በዚህ አድርገን እነኛው ይሄ እንጨት ዋንዛ ይባላል። ዋንዛ የሚባለው በአገራችን ላይ ምርጥ እንጨት የሚባለው ይሄ እንጨት ነው። ይሄ አሁን የምንሰራው ወንበር ነው የሚሰራው። ይሄ አሁን ተዘጋጅቶ ተቀመጠው ለወንበር ነው። ምክንያቱም ሌላ እንጨት ከሆነ የመሰበር ባህሪ ስለአለው ዋንዛ ማለት ብስል የበሰለ እንጨት ስለሆነ ነው። ለዛ ነው ይሄ የምንጠቀመው። ይሄ ዋንዛ ነው የሚባለው ለወንበር ነው የሚዘጋጀው። እዛ ሄደታ አለ። ይሄ ደግሞ ወይ ወንበር ጠረጴዛ፣ የምግብ ጠረጴዛ አንዳንድ ቤቶች ምግብ ጠረጴዛ የሚበሉበት የሚጠቀሙበት በዚህኛው ነው። ይሄ ደግሞ የፊት ለፊት እግር ነው፣ እኛ ጋር የምናወጣው ጌጥ ነው። ስለዚህ በእንደዛ ነው የምንጠቀመው ማለት ነው። ሌላ ይሄ አሁን ከላይ ከሰሬው ይሄ አሁን በእጅ የተሰራ ነው። ምንም ሌላ ማሽን የሌለበት ማለት ነው። በእጅ የተሰራ ጌጥ ነው። ሁሉ ነገር የተሰራው በእጅ ነው። እኛ ጋር ነው የተሰራው። ሌላ ከውጭ ትመጣ ወይም ገዝተን ወይ ሌላ ምንትን ብለን አይደለም። ይሄ አሁን አምራች ባለበት እንትን ያለበት ቦታ ላይ በዚህ ተሰርተዋል ብለን የማታምነው ነገሮች ማለት ነው። እና ይሄ ቅድም እዛ እንዳየው ይመስላል። እንደዚህ እንደምታው ያው ያለቁ እያለቁ ይሄዳሉ። ይሄ አሁን ለምሳሌ አሁን ይሄ እዚህ ጌጥ የሚወጣበት ነው። እንደምታው አንሳው አስነሳው። ቅድም እዛ እንደሚያወራ ይሄ ጌጥ እያወጣ ነው ማለት ነው። እንደዛ ነው የምነሳው። ይሄ አሁን የሚወጣው ቅድም ጥሬ ነበር የመጣው። አዎ። እና እዛ ቅድም እንዳየነው ድፍን ነው የመጣው። ድፍኑ ተሰንጥቋል። እዛ ከሰነጠቀ በኋላ ሰጥቷል። ያ አቃ ተቀብሎ ወዴት ያመጣል? ወደ ጌጥ ማውጫው ነው የሚያመጣው። እነኛውን ምን ያረጉን? አሁን ጌጥ እያወጡበት ነው። ያ የሱ የተፈጥሮ መጀመሪያ የነበረው ውበት የራሱ በሚፈለገው ጌጥ ወይም በየትኛው መንገድ ቢሆን ውበት ይጨምራል የሚለው ላይ እዚህ ላይ ነው የሚመጣው። በፈለገው በኩል ኤል ሊያደርግ ይችላል፣ ኤስ ሊያደርግ ይችላል። በፈለገው መንገድ ራሱ ጌጥ አወጥቶ ከዚህም በኋላ ያቀብላል ማለት ነው። እነኛውን እኛ የሀገር ውስጥ ተቀብቶ ሲወጣ ነው የሚያምረው። የሀገር ውስጥ የሶፋ ጠረጴዛ ናቸው። ራሱ ከስር ጎማ አለው። እንደዚህ ተሰርቶ የሚወጡት ጠረጴዛዎች ናቸው። ገና እየተመረተ ማለት ነው። ይሄ ይሄ ቅድም እዛ ያሳየው በዋንዛ የሚሰራ ነው። ንጹህ ዋንዛ ነው የምታየው። እዚህ መሀል ላይ ስፖንጅ አለ። ስፖንጅ ይገባለታል ሲያልቅ። በጣም በጣም ዘመናዊ የሚያምር ጠረጴዛ ነው። ይሄ በራሳችን ያወጣነው ጌጥ ነው። ይሄን ይመስላል። ሌላው ምርቱ ከዛ የመጣውን ከዛ ተሰራው ፊኒሺንግ የሚሰራበት ነው። እዚህ ይሄ ፊኒሺንግ ይሰራሉ። ፊኒሺንግ ማለት ማሸት፣ እንደዚህ አሽቶ አለስልሶ ወደ ቀለም መቀቢያ ቦታ ይሄዳል ማለት ነው። ይሄ አሁን ለቀረበ ነው፣ ለቀለም መቀቢያ ለቀረበ ነው። እነኝ በዚህ አይነት እያለቀ ይመጣል። አሁን ቅድም ስታየው እዛ መጥፎ ነው፣ ውበት የለው። ያ ደግሞ እያለቀ በመጣ ቁጥር ወደዚህ በመጣ ቁጥር እያሸ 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 ወደዚህ ሲመጣ ምን ይሆናል? ኦርደር ያገኛል ማለት ነው። እና ይህንን ይመስላል። ይህ አሁን ወደ ቀለም ለመሄድ ዝግጅት በጣም የጨረሰ ያለቀ ማለት ነው። ከዚህ ሄደው ገና ቀለም የሚቀባበት ቦታ የሚሄደው እንደ ሲሆን ኦርደር በዚህ ሲያገኝ እና ይሄ ይመስላል። سأسأل عن أمور كنت فيها فما عذري هناك وما جوابي فإما أن أخلد في نعيمي كسوا سرا قنجت سوا سرا قنجت بوالا أنا يعلن شانس من دنو هي راسي سرا مفترنا كزام بوالا تبالف ومجمرا سيمتا يجمر كنت ماغادو ጣውላ ባርዛብ ጣውላ ሰንሰራ የተቆረጠ ቅርንጫፍ ነበረ። ይሄን ቅርንጫፍ ያኔ መኪና ስጭንልኝ የነበረው መኪና ለመንኩና አስጫንኩት። ያ በተጫነው ቅርንጫፍ ግቢ ሲራገፍ ብዙ ሆነ። በማግስቱ መፍለጫ ይዤ ወጣሁ። ቆራርጠን መከመር ጀመር። በሜትር ኩብ ማስቀመጥ ጀመር። እሷ በሽሮ ስትሸጥ እኔም ደግሞ ብር ይዤ መግባት ጀመር። ህይወቱ በጣም ረጅም ነው። ከዛም በኋላ እኔ እንጨት ጀምራለሁ። እንጨት ያስገቡልኝ ማለት ጀመርኩ በየቦታው።
በየሙ አሁን እንደምናገረው እኔ በባዶ እጄ በጣም ድፍረት አለ። በቃ ይሁን እንጨት ጀምራለሁ እንጨት ገዛቸዋለሁ አምጡ ይላል። አምጡ ሲራገፉልኝ ይራገፋሉ። እነሱ አራግፈው ጨርሰው እስከምወጡ ድረስ የተሸጠውን ብር መልሼ ሰብስቤ ለእነሱ እሰጣለሁ። የሚተርፈው እንጨት ደግሞ ለእኔ ምን ትርፌ ነው የሚሆነው? እንደዚህ ያለ የተረፈ የተረፈ መጣ እንጨቱ እየበዛ መጣ። እየበዛ ሲመጣ በየሆቴሉ እየመጡ ለሆቴል ማገዶ በመኪና አስገቡ ማለት ጀመሩ። በመኪና ሲሆን 3000 ያኔ 1500 1600 1700 ብር ምራቅ የሚሸጠው ያ 1700 በአንድ መኪና የሚያገኘው ለኔ በጣም ከባድ ብር ነበር። መልሼ ሁለት መኪና ነው የሚያራግፈው። እንደዚህ ይያልኩ ከዛ ቀጠለ። አሁን ቀደም ሲያሳየ ነበረው ማሽን ቤት ሲያሳየ ነበረው እንጨት እንደዚህ የሚራገፈው ይራገፍና ከማገዶ ቀጥዬ ማን ምራገፍ ጀመረ ያ እንጨት ምራገፍ ጀመረ። ያ እንጨት ደግሞ መልሼ እንደዚህ አይነት ፈርኒቸሮች እየዞርኩ እንጨት ጀምራለሁ። ከኔ ግዙና ተጠቀሙ ይያልኩ ሄዳለሁ። ሁሉም ፈርኒቸር ሁሉም እዚህ ሰፈር ያሉ ፈርኒቸር ከኔ እየመጣ መውሰድ ጀመረ መግዛት ጀመረ። ሁለት እንጨት 3 10 እንጨት 15 እንጨት ተመድቦ ይገዛሉ ከኔ። እነዚህ እየገዙ ከዛም በኋላ እኔ ምን አረጋዋል ያ ብር ሲወዝዱ ግማሹን ከፍሎ ግማሹን ዱቤ ሲወዝዱ ሄጀ ሲያዩ ተመክሮ እነሱ ምንድነው የሚሰራው እኔ የሚሸጠውን እንጨት እነሱ መልሶ ሰንጥቆ ይሄንን ሲሰሩ በቃ ሁሉ ያያለሁ። እኔ ለምን የምለው ነገር ላይ ገባው እና ሁለተኛ ደግሞ እነሱ መርጦ ሲገዙ ውዳቂ ይበዛል። ያ ውዳቂ በዛውን ለምን ውዳቂም ተዋለው ይሄ ውዳቂም ሰብስቤ ለምን ወይ ነገር ሰርቼ እነዚህ ትንሽ ሻይ ቤቶች አሉ ለምን አላቀርብም የሚለው መጣ። ከዛ እሱን ጀመርኩ። የሰው ማሽን ቤት እየዞርኩ እየለመንኩ እያሰነጠቅኩ ሰዓት እየተያዘልኝ እየሰነጠቅኩ ትንሽ ኩርስ እየሰራሁ ጠረጴዛ ትንሽ ነገር እየሰራሁ 2002 ጥሩ ብር ይጃሉ። 2002 ለመጀመሪያ ጊዜ የ7000 ብር መኖሪያ ቤት ገዛ። 7000 ገጠር ወጥቼ እዛ ወደ ላይ ገጠር ወጣውና መሬት ገዛውና አያ ቆርቆሮ ዝም ያሮይ ቆርቆሮ አራዳ እጄ ገዛውና ቆርቆሮ ጣል አደረገበት የመኖሪያ ቤት ባለቤት ሆንኩ። ምክንያቱም የ7000 የመኖሪያ ቤት ማለት ነው። አስ ከዛም በኋላ ህይወቴ እንደዚህ አንድ እያለ ሁለት እያለ ያ ከዛም እያለ ምንም እንግዲህ መናገር በጣም ይከብደኛል። ይሄ ሁሉ ቻሌንጅ አልፈን ነው ቀደም አንተ ያየው ቤት አሁን ሁለተኛ ላይ ገባው ቤት እዛ ገባን። እዛ በሲገባ ደግሞ ያቺ ቦታ 4 ሜትር በ4 ሜትር ነበረ። ድተያን አንድ ተወሰነ እቃዎች እቃ ስለ ካሽፍሻፍ ለሻይ ቤት የሚሰራው እነኚህ ትንንሽ ሻይ ቤቶች የሚሰራው ሽፍሻፍ ተነስቼ ትንንሽ ኩርሲ የሚሰማ ያለው አለ። እነኚህ ትንንሽ ኩርሲ የሚባል ሻይ ቤት ቁጭ ብለ እንደዚህ ዳቦ ሻይ ቆቆር የሚበሉበት ከዛ ኩርሲ ተነስተን ለምን ኮምፖርታቶ ያለበስኩ አለ ድም የሚለው ኮምፖርታቶ አለበስኩ ለምን ኮምፖርታቶ አልቀባም ብዬ ገዛ በባነሽ ተቀባ። ይሄ ባነሽ ሲቀባ ደግሞ አሁንም ለምን ሰው እንደሚቀባው በቀለም እንደዚህ ትንሽ ከለር ቀይ ያልሸጥም የሚል ከለር መጣ። ከዛ ለምን እያልኩ እንዲህ እያልኩ ነው የተሻለ ትንሽ የተሻለ መስራት ጀመርኩ። ያ የተሻለ ሲሰራ ደግሞ እኔ የሚሰራበት ቦታና እቺ የተሻለ የምትሸጥበት ቦታ ብዬ 3 ሜትር በ3 ሜትር ፊት ለፊት ላለችው አስፋልት ላይ ያለችው ቤት ተከራይቼ እዛ ገባሁ። ያቺ ቦታ ላይ በትንሹ ማስገመጥ ጀመርኩ። ያ ያስገመጥኩት ሲል በየጊዜው ሂደት ስራው ራሱ ስራ እየፈጠረ ይመጣል። ያሳይ በቃ ስራው ራሱ ወደ ስራ ይገፋል። እንደዚህ ይያልና ይያል ገባል። እንግዲህ መጨረሻም ብዬ ነው የሚያስረዳው። እኔ ከ2004 2005 2006 ይያልኩ ይያል መስማ ያለኝ ይሄ ሁሉ ቻሌንጅ አለፈ። ይሄ ሁሉ ጌታ ድረስ ይሄ ነው የበለጠ ደግሞ ህዝቡ ደግሞ ምክንያቱም ሰው የሚፈልጎ ከበርትነት አይደለም ወርዶ መስራት ነው የሚፈልጉ። በወርዶ መስራት ሁሉም ሰው መጥቶ ያዝንልኛል ይገዛል ሁሉም በቃ ትንሽም ትልቅም አይደለም። ስለዚህ አልሐምዱሊላህ ደረጃ ደርሻለሁ። ትሬክ ክምችት ነው ከዚህ ተጣርቶ ነው ወደዛም ይገባ። ይክ እየጣራ እየተሰነጠቀ እየጣራ ወደዛ ነው የሚሄደው። ስለዚህ አሁን ይሄ ነኛ አረፍ ጥሩ እንጨት የሚባለው
ይሄ ውጭ እንጀት ነው ባቹላ ነው የሚባለው ከዋንዝ ተቀጥሎ ይሄ ባቹላ ነው ከጽድም የተሻለ ነው ከጽድ የተሻለ ባቹላ የሚባለው እንጀት ነው የተቀቀለ እንጀት ያ ፈረንጅ እንጀት ነው በሱ ነው የሚጠቀመው እኔ ለወጣቶች የሚያስበው ምንድን ነው በጣም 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 አደራቢ የሚያምኑ ነገር ምንድን ነው ቅድም እንዳልነው ከመሬት ተነስቶ የሚመጣ ሀብት ምንም አይነት የለም ዝም ብለህ ሀገር መንገድ አቋርጠህ ራሱ ኪሎ ሜትር ቆጥረህ ብትሄድ የምትሄድበት ቦታ ሁሉ ርስቅ አለ ያ የምታገኘው ርስቅ ሁሉ ደግሞ ርስቅን ደግሞ በአግባቡ ተጠቅመህ ቁም ነገር ለካዋልኮ ይሆናል በትልቅ ተነስቶ የትም ደረሰ የለም በውርስ ተነስቶ የትም ደረሰ እስኪ እኔ ከዲነት ተነስቼ እዚህ መጣው ይያልኩን ያወራዋለሁ ከውርስ ተነስቼ እዚህ ደረሰሻለሁ ምለው የለም ወይም ሀብት ወርሽ እዚህ ደረሰሻለሁ ያለው የለም ስለዚህ ሁሉም ሰው ማነሻውን በትንሽ አርጎ አቅሙ በፈቀደው ተመስገን ብሎ የሚበላውን በልቶ ቆርሶን አስቀምጦ ያ የቆርሶ አስቀምጣትን ደግሞ ለነገ አንድ ደረጃ ተሆናለችም ብሎ ላይ ቢሄድ ሁላችንም አንድ ደረጃ እንደርሳለን የመንግስት እጅ ብቻ መጣበቅ ያለብንም መንግስት ሰላም ካስከበረን ሰላም ሀገር ሰላም ከሆነች እኛ ትልቅ ሀብታችን ነው ሰላም ሲኖር ሀብት አለ መንግስት ሲኖር ሀብት መምራት የምትችለው ነው ቀን ሲሰራውየ ማታ አረፈ ነው የሚተኛው ማታ አረፈ እንዳልተኛ ደግሞ ሀገር ሰላም ካለ ደግሞ አርፎ መተኛት የለም ይሄ ሁሉ ሰላም የሚመጣው ደግሞ ሁሉም በየፊ ነው ሲሰራ ትላንትና ቻይና የጫማ ሶል ሲትበላይ ነበርስ ዛሬ አዳልች በደረጃ ያያይን ስላለ ነው አላህን ለምንን ለወደ ዋላ ገቀሩትም ለወደት ለሚመጡትም ቁርስ ምናሳልፈው ስንሰራ ብቻ ትንሽ ሳንል ትንክ ሳንል እና ይሄን ለማለትን ፈልገው ለማመሰግንን ፈልገው አላህን ነው ይሄ ሁሉ የሚያድርግልኝም አላህ ነው እኔ ያወራለሁ እኔ እንቀሳቀሳለሁ እኔ አደርጋለሁ አደረኩትን ነገር ደግሞ ተግባራዊ ሊሆንም ላይሆንም የሚችለው ሁሉም ቀድር የሚቀድረው አላህ ነው ለዚህ ቀድር የሚያደረሰኝም ደግሞ አላህ ነው ይሄን ፍለጋ ወጣው ይላልው እንዲፈልጥ የሚያደርገኝም ደግሞ አላህ ነው ወጣው በኋላ ደግሞ ወለሰኝም አላህ ነው እኔ ጋር ወጡ ሰዎች እንደዚህ ፈልጎ ይወጡት ሞቶ ይቀርዋል ከዛ ደርሰንስ ደግሞ በህይወት ይያለው እዚህ መጥቼ በሰብ ይጄ ከቢሰብ ጋር በሰላም ኑሬ እዚህ ደረጃ መድረስ ድራስ ትልቅ ነገር ከአላህ ያመጣልኝ ነገር ስለሆነ አልহামዱሊላህ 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 ቢየኑ ለአላህ ምዝጋና የሚያገቡ ተመልካቾች እየተከታተላችሁ